በኢትዮጵያ ላይ ከተነሱ የውጭ ኃይሎች ጋር በማበር ሀገር ማፍረስ ፕሮጀክት ነድፎ ወረራ የፈጸመው የዋት የሽብር ቡድን ከሁለት ወር በፊት በአማራና አፋር ክልሎች የሚያደርገውን ወረራ በማስፋፋት ከፍተኛ የሀገር ህልውና አደጋ ደቅኖ ነበር። የመጀመሪያ ስብሰባውን በባህር ዳር ያደረገው ሀገር አቀፍ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክም የዚህን የስጋት ሁኔታ አዝማሚያዎችን በመገምገም ይህንን ሀገራዊ አደጋ ሁሉም ኢትዮጵያዊ በአንድነት ተነስቶ መቀልበስ የሚችልባቸውን አቅጣጫዎች አስቀመጠም። በወቅቱ ሀገራችን በአማራም በአፋርም ሰፋ ያሉ አካባቢዎች በጆንታው በወረራ የተያዘበት ወቅት ነው የነበረ። ሰፊ ህዝባችን እየተፈናቀለ የነበረበት ወቅት ነው የነበረ። እዛ አይነት ሁኔታዎችን በአስተማማኝ መልኩ መቀልበስ አለብን። ለመቀልበስ ደግሞ በአንድ ልብ መክረን በአንድ አንደበት ተናግረን የጋራ ኃይልና አቅማችን አሰባስበን በኢትዮጵያ ላይ የተቃጣ ጦርነት ስለሆነ የመላው ኢትዮጵያውያን ተረባርበን በጋራ እንቀልብስ የሚልም የጋራ አቋም ይዘን የወጣንበት ነው። አመራሩ በየደረጃው ያለው በአንድ ኮማንድ ፖስት ውስጥ አስገብቶ ለአንድ ዓላማ ለአንድ ግን ጸጥታ መዋቅሩ መምራት አለበት። ጸጥታ መዋቅሩ መከላከያ ኃይል፣ ፌዴራል ፖሊስ፣ የክልል ጸጥታ ኃይሎች፣ ልዩ ኃይሎች፣ ሚሊሻዎች፣ ህዝቡ ሰራዊት፣ ታጣቂ ሁሉ በአንድ አመራር ግድ መመራት እንዳለበት ነው ለድል ለመብቃት። በዛ መድረክ ያልነው ጦርነቱ የተከፈተው ኢትዮጵያ ላይ ነው፣ ሁላችንም ላይ ነው የተከፈተው። ኢትዮጵያን የማፍረስ ዋና አጀንዳው አድርጎ በውስጥና በውጪ በጋራ በመሆን በትብብር የተከፈተ ጦርነት ነው። ጦርነቱን ቀለል አድርገን አንድ የሆነ ባንዳ ግሩፕ ብቻ ኢትዮጵያ ላይ የከፈተው ጦርነት አድርገን እንዳንመለከተው፣ ሁሉም ኢትዮጵያዊ መነሳሳት እንዳለበት፣ በጋራ መቆም እንዳለበት፣ ክልሎች ደግሞ በኃላፊነት ይህንን በያለንበት መስራት እንደሚገባን አቅጣጫ አስቀምጠን በዛ ላይ ተስማምተን ነበር የወጣ ነው። ይህንን ተከትሎም ሁሉም ኢትዮጵያዊ በተለያዩ ግንባሮች ሰልፎ ሀገሩን ሊያፈርስ የመጣውን ኃይል መፋለም ያዘም። የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ዘምተው ጦር መምራታቸው ደግሞ የድሉን ብስራት ቅርብ አደረገው። የሽብር ቡድኑም የቀረበ የመሰለው ሀገር የማፍረስ ፕሮጀክቱ ህልም ሆኖበት በኢትዮጵያ ብርቱ እጆች የሚገባውን ቅጣት አግኝቶ ወረው ይዟቸው የነበሩ አካባቢዎችን እንዲለቅ ተገደደ። ህወሓት አጠቃላይ ቡድኑ ጦርነቱ አልቋል ሲል ነው የነበረው። ሁሉ ነገር እንደጨረሱ ነበር ሲገልጹ የነበሩት። ያ ሁሉ አጠቃላይ እነሱ ወደ አሰቡበት ሳይሆን ወደ ትክክለኛው ማለቅ ወዳለበት አልቋል፣ ተጠራርጎ ከአፋር ክልልና ከአማራ ክልል እንዲወጣ ተደርጓል። የነበረውን ወታደራዊ አቅም፣ የተኩስ አቅም፣ የሰው ኃይል አቅም፣ የአመራር አቅም፣ የሞራል አቅም አጥቶ ነው የወጣው። ይህ ትልቅ ድለው ሰው በዛ የተቀመጠው አቅጣጫ ህዝቡም እንዴት መሳተፍ እንዳለበት፣ አመራሩ እንዴት መሳተፍ እንዳለበት የተቀመጠው አቅጣጫ በአግባቡ ተፈጽሞ ከፍተኛ ውጤት መጥቷል። ከዛ ውጭ ደግሞ በየአካባቢው ከኦነግ ሸኔን ጨምሮ የተለያዩ ታጣቂዎች፣ በጉምዝ በተለያዩ አካባቢዎች ያሉ ታጣቂዎች እነሱንም የመከላከል እና የመደምሰስ ስራ ተሰጥቶ ነበረ። እሱ ላይም ከፍተኛ ውጤት የመጣበት እና የጠላት አቅም በከፍተኛ ደረጃ የተዳከመበት ሁኔታ ነው የተፈጠረው። በዚህም ጥሩ ውጤት ተገኝቷል። ሶስተኛ፣ በአጠቃላይ በከተሞች አካባቢ በየቦታው ሰርጎ ገብ እና የተለያዩ ኃይሎች ነበሩ፣ እነሱን የማጽዳት ስራ በስፋት ተሰርቷል። እሱም ጥሩ ውጤት ነው ተብሎ ታይቷል ማለት ነው። ዘመቻ ለህብረ ብሔራዊ አንድነት በጀግናው ጠቅላይ ሚኒስትራችን ዶክተር አብይ አህመድ ተመርቶ ሁሉም ኢትዮጵያኖች በዘር በሃይማኖት በማንኛውም ማንነት ሳይለያዩ በአንድነት ዘመቻውን በአካልም በቁስም ተሰልፈውበት በአጭር ጊዜ አንጸባራቂ ድል አግኝተን ጠላት ከወረራቸው ወሮ ከያዛቸው አካባቢዎች ሙሉ በሙሉ ጸድቶ እንዲወጣ ተደምስሶ የተረፈውም ሸሽቶ እንዲወጣ ተደርጓል። ኢትዮጵያን መልሼ እመራለሁ ብሎ የቃጀው ሁኔታ እንዳልሆነ ሆኖ መክኗል። የምስራቅ ኮሪደርን የጅቡቲን መስመር ዘግቼ መንግስትን አስገድጄ ወደ ሌላ ነገር እሄዳለሁ ያለው ከሽፏል። ኢትዮጵያን እበትናታለሁ፣ ኢትዮጵያን በትኜ ብቻዬን ፈልጥ መቆራጭ በአካባቢ የቀጠናው የተሻለ ሀያል መንግስት ሆናለሁ ብሎ ያስቡ የነበረው ህልም ሆኖ ቀርቷል።
ይሄን ለማድረግም ያስተላፋቸው ኃይሎች በተለያየ ምክንያት ከትግራይ ተወላጆች ለተወላጆችን አሰልጥኖ አንዳንዶችን ሳይሰለጥን እንደየ ሁኔታ ወደ ጦርነት ያስገባቸውን እንዳልሆነ ሆኖ አጥቶ አንዳንዶችን ደግሞ በቅጡ መሰብሰብ መቻልበት ሁኔታ ላይ ተፈጥሮ ከጦርነቱ ድባቅ ተመቶ ከክልላችን ከሞላ ጎደል እየወጣ ያለበት ሁኔታ ተፈጥሯል። በአጠቃላይ ሲታይ ጠላት አንግቦ ከተነሳቸው ግቦች አኳያ በተለይ ደግሞ ከሁለቱ ትልልቅ ግቦች ኢትዮጵያን የመበታተን አማራ ክልልን ሙሉ በሙሉ በማንበርከክ በአጠቃላይ በቁጥጥር ስር የማድረግ አይነት ዝንባሌ ያለው አማራን የበታችነት የማድረግ ፍላጎቱ አልተሳካም። ስለሆነም አለመሳካት ብቻ ሳይሆን ጠላት ከፍተኛ የሞራል እና የሰው ኃይል ኪሳራ ደረሰበት፣ ወደኋላ ተገዶ እንዲመለስ ተደርጓል። ሄዶ ሄዶ ይህንን የሚሸከም ኢኮኖሚ ካሌለ በስተቀር አጠቃላይ ጦርነቱንም ማካሄድ አይቻልም፣ ጸጥታውንም ማስከበር አይቻልም። ያንም የተቀመጡ አቅጣጫዎች ነበረው። የክረምት ስራው ጥሩ ስለነበረ ቶሎ የመሰብሰብ አቅጣጫ ተቀምጧል። ወደ ኢሪጌሽን ቶሎ የመግባት አቅጣጫ ተቀምጧል። ገበያውን የማረጋጋት አቅጣጫ ተቀምጧል። እነዛም በጥሩ ሁኔታ የተሳኩበት ሁኔታ ነው ያለው ማለት ነው። ስለዚህ በአጠቃላይ ባህር ዳር ላይ የነበረውን ኢትዮጵያን ገጥሟት የነበረውን አደጋ ለመቅረፍ የተቀመጡ አቅጣጫዎች በአግባቡ ተፈጽመዋል። ጥሩ ውጤት መጥቷል። የመጀመሪያው የጠቅላይ ሚኒስትር አብይ አህመድ የድል ብስራት በተሰማበት አፋር ክልል ሰመራ በተካሄደው ሁለተኛው የፌዴራልና የክልል መንግስታት የህግ አስፈጻሚዎች መድረክም ይህ ድል በኢትዮጵያ ህብረትና አንድነት የመጣም ኢትዮጵያውያን በህብረ ብሔራዊነት ደምተውና አብረው ተዋድቀው ያመጡት የጋራ ድል ስለመሆኑ እውቅና ሰጥቶበታል። አሁን የተገኘውን የጦርነት ድልም የመላ ኢትዮጵያውያን ድል ነው ብለን ነው የምንወስድ። ይህን ምንልበት ምክንያት አለ። አንደኛ ሌላው ክልል ነዋሪዎች ፌዴራል መንግስት በውጭ የሚኖሩ ዲያስፖራ በአጠቃላይ ይሄ ወረራ ኢትዮጵያን የሚያዳክም አንድነቷን የሚሸረሽርና የሚያፈርስ በጣም የተለየ ፍላጎት ያለው ጨካኝ አረመኔ ቡድን በመሆኑ በጋራ ተቃውመውታል። የአማራም የአፋርም መነካት የኢትዮጵያዊነት መነካት ነው የሚል ቁጭት ፈጥረዋል። ከዚህ አንጻር ግንባር ቀደም ሆኖ የሚመጣው የመከላከያ ሰራዊት የኢትዮጵያ ሰራዊት ነው፣ ከኢትዮጵያ ብራክ የተገኘ ሰራዊት ነው። በመሆኑ ይሄ የኢትዮጵያን አንድነት የሚያፈርስ በመሆኑ ይሄ ኃይል መወገድ መመታት አለበት ብሎ ደሙን አፍሶ አጥንቱን ከስክሶ ከፍተኛ ተጋድሎ ያደረገ መከላከያ ሰራዊት ነው የኢትዮጵያ ሰራዊት። ከዚህ ባለፈ የአማራና የአፋር ጥምር የጸጥታ መዋቅር በንቃት ተሳትፈውበት የድል የአንድ ውስን ኃይል ድል አይደለም። የድል ማለት በቃ ከዋናነት የመከላከል ድል አይደለም፣ የመከላከል ድል ብቻ አይደለም፣ የአፋር የአማራ ድል አይደለም፣ የሁሉም ኢትዮጵያውያን ድል። በቃ በጋራ አሸነፍን። አሁን አሸናፊ የሆነ የወጣው ኢትዮጵያ ሁሉም የሚችለውን አድርገዋል። የእኛ ነው ብሎ ወስደው በጋራ ደግሞ መመከት ስላለባቸው እና የጋራ ሀገራቸውንም በዛ መልኩ የሚጠበቅ ሀገር ግንባታ ማለት የአንድ አካባቢ የአንድ ቋንቋ የአንድ ባህል አይደለም። ሀገር ማለት የእኛ አይነት ብሔር ብሔረሰብ ያለበት አካባቢ የሁሉም ጥርቅም ድምር ውጤት ነው እና የተከሰተውንም በጋራ እንደዚሁ በጋራ ሰርተን እንቀልብስ በሚል በሙሉ እምነት ተይዞ አመራሩም ህዝቡም የተነቃነቅበት በአጋጣሚ ደግሞ የኢትዮጵያዊ ስሜት እንደገና ጎልብቶ የመጣበት ህብረ ብሔራዊ አንድነትና ትምምን የተፈጠረበት ይህንን ጦርነት ለመቀልበስ ብቻ ሳይሆን ለቀጣይ ለሚኖሩ ተግዳሮቶች ጭምር የጋራ አቅም የተገነባበት የብልጽግናውንም የህዝባችን ኑሮ ሁኔታንም ለማሻሻል የሚያስችል መልካም አጋጣሚና እድልም የተገኘበት ነው። ማንኛውም ችግር ውስጥ የኦፖርቹኒቲ ወይም እድሎች አሉ እና አንዱ እድል የነበረው በአሁኑ ግጭት በእኔ እምነት አንደኛ ህብረ ብሔራዊ አንድነቱን አጠናክሯል፣ ሁለተኛ ኢትዮጵያዊ አርበኝነትን እንደገና አነሳስቷል፣ ፓን አፍሪካኒዝም እንደገና አነሳስቷል።
የመከላከያና የተለያዩ ጸጥታ ኃይሎች የሚቀናጁበትን ሁኔታ እንዴት እንደሚቀናጁ በአገራዊ ጉዳይ ላይ ልምድ እንድናገኝ አድርጓል። ስለዚህ ከፍተኛ የሆነ ውድመት የደረሰበት ቢሆንም ከፍተኛ የሰዋዊ ህይወት መጥፋት ያደረሰ ቢሆንም እነዚህ አሁን የተጠቀስኳቸው አገራዊ አንድነት የሚያጠናክሩ የዲያስፖራውን አንድነት የሚያጠናክሩ በአፍሪካ ውስጥ ያለንን ስም እንደገና በበጎ እንድነሳ የሚያደርጉ ጥሩ ጥሩ እድሎችም ተገኝቶበታል። ይሄ አሁን ያገኘነው ድል ለኢትዮጵያውያን ትልቅ መደላድል ነው። አንደኛ ከዚህ ተነስተን በህብረ ብሔራዊነት በጋራ ብንቆም ምን ልንሰራ እንደምንችል የኢትዮጵያን ከደህነት አራንቋ ውስጥ አውጥቶ ወደ ብልጽግና ማሸጋገር እንደሚቻል ከእጦት አስተሳሰብ መውጣት እንዳለብን ከእጦት አስተሳሰብ በእውቀትም በንብረትም በተለያየ የአንድነት መንፈስ ማጣትና በዛ በኩል ያለውንም መላላትም በደንብ አርገን ከዘጋ ነው በጋራ ሆነን ኢትዮጵያ ማበልጸግ እንደሚቻል እነኚ ወደ ኢትዮጵያ የሚዘረጉ ረጃጅም እጆች መምጫ መንገዳቸውን በምን በኩል እንደሆነ ገምግመን አይተናል። እነሱ ማሳጠር የምንችለው ራሳችንን ብቁ አድርገን ማቆም በመቻል ነው። ስለዚህ ኢትዮጵያ ትችላለች፣ ትላሳይታለች፣ ደግሞ ማሸነፋለች። በማሸነፏ ህዝቦቿ የሚቀጥለውን የብልጽግና ጎዳና ለማሳካት ሰላማዊ የሆነ ሂደትን ቀጣይ ለማድረግ የሚችሉበትን ትልቅ ድል ተግብረዋል። በዚህ ድል ውስጥ የሀገር ጠባቂ የሆነ የመከላከያ ሰራዊቱ ከክልል ጸጥታ አካላት ጋር በመሆን እስከ መስዋዕትነት የደረሰ ሀገርን ከሽብር ቡድንና አላኪዎች የመታደግ ትልቅ ጀብዱ ፈጽመዋል። ህዝቡ ባልተቋረጠ ደጀንነት ዲያስፖራው የኢትዮጵያን እውነት ለዓለም በማስረዳት የተጫወቱት ሚና የድሉ አንዱ ሚስጥር ስለመሆኑም በመድረኩ ተነስቷል። መላው ኢትዮጵያውያን ለካስ ለዘመናት ሲቆጩበት የነበረን ኢትዮጵያዊነታቸውን፣ አብሮነታቸውን፣ አንድነታቸውን የበለጠ ያጠበቁ የመጡበት መላው ክልሎች፣ መላው ብሔር ብሔረሰቦች፣ ህዝቦች ይሄ ሀገራዊ ጥሪ በክብር ጠቅላይ ሚኒስትራችን ሲቀርብ ሆ ብሎ የተነሱበት እና በማንኛውም መንገድ ግንባር ላይ በታሪካችን የዚህን ያህል ሰራዊት በአባልነት የተሰለፈበት ወደ ስልጠና ማዕከል የገባበት ታሪክ ተብሎ የሚወሰድ ነው። በወጣቶቻችን ሆ ብሎ በጀግንነት አገራቸውን ደህንነት ለማስጠበቅ ግንባር ለመግባት ወይም የከተቱበት ሁኔታ ነው ያየ ነው። ኢትዮጵያዊነት በወሬ ሳይሆን በተግባር የተፈተሸበትና በተግባር የተረጋገጠበት ነው። ወጣቱ ከአምና ጀምሮ ይሄ ወረራ መቃጣት ከጀመረበት ጊዜም ጀምሮ ከዛ በፊትም ጥሪ ሲቀርብ ነው የነበረው። ከሰኔ ወዲህ ደግሞ ከጫፍ ጫፍ ታሞ ሁሉም ኢትዮጵያዊ ኢትዮጵያ ለማዳን ይሄ ሲፈጠር ጀምሮ ጸረ ኢትዮጵያዊ ጸረ ህዝብ ሆኖ ወክላለሁ ያለውንም የትግራይ ህዝብ ጠላት ሆኖ የተፈጠረውን ህወሓት ለመደምሰስ እና መስዋዕት ለመሆን በከፍተኛ ደረጃ ተነቃቅቶ ነው የገባበት። ይሄ የሚደንቅ ነው። አዲሱ ትውልድ ልክ እንደ አባቶቹ በአድዋ በማጨው በሌሎችም አውደ ውጊያዎች መስዋዕት ሆኖ ኢትዮጵያን እንዳጸናት ሁሉ ወጣቱም አሁን በዚህ ዘመን ያለው ወጣት ከፍተኛ መስዋዕትነት ከፍሎ ይህንን አረጋግጧል፣ በተግባር አሳይቷል እና ይህም በበጎ ነው የተገመገመው። ማንም በዚህ ጉዳይ ላይ እኔን አይመለከተኝም ሁለተኛ አጀንዳ ነው ብሎ ያየ የለም። እኔ አሁን ሰሞኑን በቅርብ ጊዜ የተመሰረተው የደቡብ ምዕራብ ክልል ህዝብ ለዚህ መከላከያ በዚህ አንድ ዓመት ጊዜ ውስጥ ምን አደረገ ስትል በገንዘብና በአይነት የሚደመር ወደ 300 ሚሊዮን ብር የሚጠጋ ድጋፍ አድርጓል። ይሄ ማለት ከህዝቡ ብዛትና ካለው ሁኔታ አንጻር ስታይ በጣም ከፍተኛ ነው። አንዳንድ ዞን በተናጠል ማለት የሚቻለው በሺዎች የሚቆጠር ወጣቶችን ለመከላከያ ልኳል። ይሄ ሁሉ ተደምሮ ማንም የትም ጥግ ይሄ ጉዳይ የኔ አይደለም ብሎ ያየ ህዝብ የለም። ግንባር ላይ ያለው ኃይል እንዲዋጋ ሚሊሻችን፣ ልዩ ኃይላችን፣ ያው ህዝባዊ ሰራዊታችን ማለት ነው እና ይህንን ኃይል ሙሉ ትኩረቱን ከመከላከያ ሰራዊት ጎን በመሰለፍ ጠላት ላይ እንዲያደርግ የደጀን ላይ የነበረው ድጋፍ ምንጊዜም የማይረሳ ነው። በቃ ይሄ ሁሉም ክልል ከእኛ ጋር እኩል የተዋጋበት ሁኔታ ነው ያለው። ክልሎች
ታማውቀራቸውን በመላክ ገንዘብን ሀብትን በአይነት በማሰባሰብ እና መላ ኢትዮጵያውያን ደግሞ የሚችሉትን በማዋጣት ለተፈናቃዮች ለተቸገሩት በወቅቱ ደርሰውላቸዋል። ይሄ ማለት የአፋርና የአማራ ጥቃት የኢትዮጵያን ጥቃት መሆኑን ማረጋገጫና ማስረጃ ነው ብለን እናስባለን። ስለዚህ በጦርነቱም እኩል ግንባር ቀደም ተጠቂ የሆነው የአማራ ክልልና የአፋር ክልል ቢሆንም ግን ሁሉም እኩል በዚህ በኩል በተለይ ወራሪው ኃይል አቅም እንዳያገኝ እንዲሸነፍ በልዩ ልዩ አይነት ድጋፎች መላ ኢትዮጵያን ሰርተዋል። ስለዚህ የመላ ኢትዮጵያን ድጋፍ ወደር የሌለው ድጋፍ ነበር ብሎ ማስቀመጥ ይቻላል። ስለዚህ ችግር በገጠማቸው ጊዜ ኢትዮጵያውያን አንድ ሆነው ጠንክረው በጋራ እንደሚቆሙ ማሳያ የሆነ ጦርነት ነው ብሎ መውሰድ ይቻላል። ዲያስፖራው በሚደንቅ ሁኔታ የውጭ ዓለም ከአንድ ስቴት ሌላ ስቴት ከአንድ ሀገር ሌላ ሀገር እየተሰባሰቡ ስራቸውን እየለቀቁ ሳይሰለቹ ሎቢ በማድረግ በሰልፍ ወጥቶ ድምጽ በማሰባት በማሰማ ስለ ኢትዮጵያ በመዘመር ኢትዮጵያ ክሩ ህዝብ እንዳላት ኢትዮጵያ ጀግና ህዝብ እንዳላት ኢትዮጵያውያን የትም ቢኖሩ በማንነታቸው በአገራቸው የማይደራደሩ እንደሆነ የትኛውም ዜግነት ቢሰጧቸውም ለነሱም ቢሆን በኢትዮጵያ የሚመጣ ከሆነ ዜግነቱ ይቀር ይሆናል እንጂ በአገራቸው ጉዳይ የማይደራደሩ መሆኑን ያሳዩበት እጅግ ከፍተኛ ክብር ይገባቸዋል። ወዳጅ ሀገራትም ከኛ ጋር የቆሙ አሉ። አጋር ወንድም የሆኑ ወዳጅ የሆኑ ሀገራትም የነዚህን ኃይሎች ጸረ ኢትዮጵያ አቋም ያላቸው ኃይሎችን በመሞገት እና ኢፍትሃዊ ውሳኔ እንዳይወሰን በማድረግ ኢትዮጵያ በክፉ ቀን ወዳጅ እንዳላት ያሳዩበት ለነዚህም ታላቅ ክብርና ምስጋና ይገባቸዋል። በእውነቱ የኢትዮጵያ ምን ጊዜም ወዳጅ ናቸው። ዳያስፖራዎች በተፈተኛ ሁኔታ ተነሳስተዋል። ኢትዮጵያውያን ናቲውልድ ኢትዮጵያውያን በአሜሪካ በኤዥያ በላቲን አሜሪካ በዩሮፕ በሁሉም ዓለም ላይ የሚኖሩት ስለ ኢትዮጵያ ብሎ በአንድነት ቆመዋል። ይሄ እንቅስቃሴያቸው የተወሰነ ጊዜ እንቅስቃሴ ሆኖ መቆየት የለበትም። እስካሁን የሚገርም ሁኔታ ፈጽመዋል። ኢትዮጵያውያን ማን እንደሆነ ለዓለም አስተምረዋል፣ ገልጸዋል፣ ድምጻቸውን አሰምተዋል። ከዚህ በኋላ ላለው ሂደትም ይሄ መቀጠል አለበት። የጃዙር ጦርነትን በከፈቱብን አካላት ተጽዕኖ ስር ሁሉ የነበሩ ትልልቅ ስራ ያላቸው ምናልባት ስራቸውን ወዳውኑ ማጣት አደጋም የገጠማቸው ሁሉ ከኢትዮጵያ የሚበልጥብኝ የለም ነው ያሉት። ኢትዮጵያን አስቀድመዋል፣ ተባብረዋል፣ ተደማምጠዋል። ጥቃቅን ልዩነታቸውን ለጊዜው ወደ ኋላ አድርገዋል። ዋናውን ነገር አንድ ላይ ሆነው ይዘው ወጥተዋል። ይሄ ለነገም ቢሆን ትምህርት ሊወሰድበት ይገባል። ጥቃት ሲፈጸምብን፣ ጦርነት ሲከፈትብን ብቻ አይደለም፣ ዛሬ ላይ ሆነን ከሰራንበት ይህንን አቅም በሚገባ መርተነው ለሌሎች ተጨማሪ ድሎቻችን የምንጠቀም ከሆነ ኢትዮጵያ ትበለጽጋለች። ይህን ድል አስቀጥሎ የኢትዮጵያውያን አሸናፊነት በሁሉም ዘርፍ ለማስጠበቅ ከድል ሽሚያና መዘናጋት መውጣት እንደሚገባም በሰመራው መድረክ ተነስቷል። ድሉ የመላው ኢትዮጵያውያን ነው፣ የሁሉም ክልሎች ነው፣ የሁሉም ብሔር ብሔረሰቦች የጋራ ውጤት ነው። ድሉን በተለየ ሁኔታ የገሌ ነው ድል ያመጣው የገሌ ነው የድል ሽሚያ የሚንገባበት ምንም ምክንያት የለም። በአሁኑ ሰዓት አክቹዋሊ ወደ ድል ሽሚያ እንድንገባ የሚፈልጉ ኃይሎች ከህወሓት በአገሪቷ ላይ ከደቀነችው አደጋ ያልተናነሰ አደጋ የሚደቅኑ ናቸው ብዬ አምናለሁ። ምክንያቱም በድል ሽሚያ ውስጥ መከፋፈል አለ፣ በድል ሽሚያ ውስጥ መጋጨት ይመጣል። ስለዚህ ዋናው ነገር ለማሸነፍ ነው። እዚህ ጦርነት ውስጥ ተገደን የገባ ነው። ተገደን የገባንበት ጦርነትን ለማሸነፍ ነው የነበረው ግብ። ያ ግብን ወደ ማሳካት የተቃረብን ነው። ስለዚህ ሁሉም በዚህ ላይ የነበረውን ድርሻ አክኖሎጅ ተደርጓል። የገሌ ነው ያለ አካል የለም። ነገር ግን አሁን ያንን የድል ሽሚያ ውስጥ እንገባ የሚፈልጉ ኃይሎች ለመከፋፈል የሚፈልጉ ኃይሎች ስለሆኑ ድሉ የሁሉ ኢትዮጵያውያን መሆኑ ታውቆ በዚሁ መልክ ቀጣይ ደግሞ የሚጠብቀን ትግሎች ደግሞ መዘጋጀት ያስፈልጋል። ከዚህ ድል ጋር ተያይዞ ሊፈጠሩ የሚችሉ ስሜቶች ምንድን ናቸው? በብዙ ሀገሮች ድል ያገኛሉ። በጦርነት ሂደት ውስጥ ያለፉት የሆነ ኃይል ድል ያገኛል። ከድል በኋላ ያለው ስሜት በደንብ ማኔጅ መደረግ እንዳለበት፣ ምን ይዞ ሊመጣ ይችላል? በዚህ ጦርነት ውስጥ አንዳንዱ በተሳተፍኩት ልክ
ወይም በነበረኝ ድርሻ ልክ ድርሻውንም በራሱ ወስኖ ማለት ነው እኔ የተሻለ መጠቀም አለብኝ ወይም የተለየ ጉዳይ ባለቤት መሆን አለብኝ የሚል ስሜት ሊመጣ ይችላል። ይሄ ደግሞ ሀገሪቱን ከነበረው ሁኔታ ወደ ባሰ ብጥብጥና አደጋ ሊያስገባ የሚችል ነው። ስለዚህ ውይይታችን የጦርነት ድሎቹ ይዘውት የመጡት ጸጋዎችን እንደተጠበቀ ሆኖ ሊፈጠሩ የሚችሉ መዛነፎች እና ሊያጋጥሙ የሚችሉ ተግዳራቶችን ለይቶ ለዚህ ተመጣጣኝ የሆነ የፖለቲካ ስራ መስራት የህዋት የሽብር ቡድን ከውጭ ኃይሎች ጋር በመሆን ደቅኖት የነበረው የህልውና አደጋን አሁን መቀልበስ ተችሏል። በቀጣይም የቡድን ሀገራዊ ስጋት መሆን እስከማይችልበት ደረጃ ድረስ መስራት ያለባቸው ስራዎች እየተከናወኑም ጎን ለጎንም ዋና ሀገራዊ አጀንዳዎችን ለመፈጸም የሚያስችል ዘላቂ ሰላምና ሀገራዊ መግባባትን የመፍጠር ስራዎች እንዲሰሩ በመድረኩ አቅጣጫ ተቀምጧል። ጦርነት ለጊዜው በጉልበተኞች ላይ ድል ተቀዳጅ ይችላል፣ ግን የመጨረሻው መቋጫ አይደለም። መጨረሻው የሚቋጨው የሰላም አማራጮችን የፈለግ ነው እና በጉልበት ሲመጡ የጉልበት ልካቸውን ማሳየት አግባብ ነው። የወረሩትን አካባቢ ሊያፈርሱ የቃጡትን ኢትዮጵያ ማፍረስ እንደማይችሉ ሁልጊዜ ኢትዮጵያ አሸናፊ መሆኗን እና የኢትዮጵያ ጠላቶች ወደፊትም ይሄን እንዳያስቡ ማድረግ ተገቢ ነው። ይሄን ማድረግ አለብን። ከዚህ በተረፈ ግን ዘላቂ ሰላም የሚመጣበትን መንገድ ጎን ለጎን ማየት ደግሞ እጅግ በጣም አስፈላጊ ነው። ዘላቂ ሰላም ነው ለኢትዮጵያ የሚጠቅመውና ይሄ ዘላቂ ሰላም ግን የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊ ግዛት፣ የኢትዮጵያን ህዝቦች ክብርና የኢትዮጵያውያን ወደ ብልጽግና የሚያደርጉትን ጉዞ ለድርድር በማያቀልብ መልኩ ቅድም ባልኩት መሰረት የኢትዮጵያኖችን ብልጽግና በሚያረጋግጥ መልኩ ዘላቂ ሰላም በውይይት በመከክር የሚፈልግበት ሁኔታ መኖር አለበት። ዘላቂ የሰላም ግንባታና ዘላቂ የብልጽግና ጉዞ የልማት ስራዎች ሰላምና ልማትን መገንባት መቀጠል አለበት። ስለዚህ አሁን የተፈጠረው ለምሳሌ በጦርነት የተፈጠረው ነገር አንዱ ዘላቂ ሰላም ሊያስገኝ ይችላል ተብሎ የተወሰደው በኢትዮጵያ ውስጥ ለረጅም ጊዜ የፖለቲካ ለመግባባት መነሻ የሆኑ ጉዳዮችን በአጠቃላይ በምክክር መድረኩ ኢትዮጵያውያን ይስማሙበታል ተብሎ ይወሰዳል። በነገራችን ላይ ምክክርና ድርድር ይለያያሉ። አሁን ይያልን ያለነው አጠቃላይ እንደ ሀገር የጦርነት አዙሪት ውስጥ ያቆዩ ጉዳዮች ላይ ተመካክረን በጋራ በሀገራዊ ጉዳዮች ላይ መስማማት አለብን ነው። ስለዚህ ይሄ ዘላቂ ሰላም ያመጣል ነው። ከዛ ቀጥሎ ደግሞ ዘላቂ የብልጽግና ጉዞ የሚያሳልጡ የልማት ስራዎችን መስራት አለብን። መንግስት የመከላከያ ሰራዊቱ አሁን ባለበት እንዲቆይ የወሰነው ውሳኔም ከዚህ የቀጣይ አቅጣጫዎች የመነጨ ነው ተብሏል። መንግስት የወሰነው ውሳኔ ወደ ትግራይ ሁሉም አካባቢዎች የመግባት ፍላጎት የለኝም። የአሸባሪው ህወሓት ግን ለኢትዮጵያ አደጋ በማይሆንበት ሁኔታ ተመልሶ የአማራና የአፋር ክልሎች ለመውረር መሞከር ብቻ ሳይሆን ኢትዮጵያን የማፍረስ አቅሙንም በተመረጠ ታክቲክ የማውደም ስራው ግን የማይቆም መሆኑን በግልጽ አስቀምጧል ማለት ነው። ዝርዝሩን የጸጥታ ኃይሉ ነው የሚያውቀው። ወታደሩ ባለበት አካባቢ ጸንቶ ይቆይ ማለት በአሸባሪው ላይ የሚወሰደው እርምጃ አሸባሪው ዳግም እንዳንሰራራና የኢትዮጵያ አደጋ እንዳይሆን የሚደረገው የሚወሰደው እርምጃ ይቆማል ማለት እንዳልሆነ መንግስት በግልጽ ገልጾታል። በዛ መልኩ አሸባሪውን የማዳከም የመደምሰስ ስራ በቀጣይነት የሚሰራ በተመረጠስ አኳን እና የጸጥታ ኃይሉ በሚወስደው እርምጃ በመረጠው መንገድ የሚሰራ ሆኖ ግን የትግራይ ህዝብ የማሰላሰል በተለይ ደግሞ አሁን በብዙ መቶ ሺህ የሚቆጠሩ ልጆቹ ዋጋ በሌለው ጥቅም በሌለው ለትግራይ ህዝብ ጉዳት እንጂ ጥቅም በሌለው ጦርነት በጥቂት ጥቅመኛ ቡድኖችን ፍላጎት ብቻ ለማርካት የተማገዱ ልጆቹ የታሉ? ምን ጥቅም ሳገኙ ብሎ ራሱንም ልጆቹን ወደ ጦርነት የማገዱትንም አካላት እንዲጠይቅ ፋታ መስጠት ያስፈልጋል። ከምንም ጊዜ ከማንም በላይ ለነዚህ ለህዝቡ ፋታ መስጠት ያስፈልጋል። አሸባሪዎቹን ግን የመደምሰስ የመምታት
ስራው ይቀጥላል ማለት ነው። የግዛት አንድነታችንን በመጠበቅ በኩል ያገኘነው ድል የመጣብንን ወራሪ የቀለበስንበትና ከርካሪውን በሰበርንበት ድል ላይ ሆነን ቀጣይ ደግሞ ሰላማዊ መንገድን ያሰብን ሰላማዊዎች ስለሆን ቀድሞንም ሰላም ስንዘምር ቆየን ስለሆን ሰላም ባንድ ወገን ብቻ የሚረጋገጥ ባለመሆኑ ግድ ብሎብን የመጣ ስለሆነ አሁን በአንድነታችንና በዘመቻው ያስገኘነውን ድል ይዘን የሰላም መንገዶችን ደግሞ ያሰብን ለብልጽግናችን ለዘላቂ ብልጽግናችን መነጋገር አለብን መስራት መቻል አለብን አብረን መቆም አለብን ይሄ ነው አቅጣጫችን ከቀድሞም የነበረው ይሄ ነው አሁንም ቢሆን ያካሄድን ያለነው ማካሄድም አለብን ብለን ያስቀመጥነው ድምዳሜ ይሄ ነው አሁን በደረስንበት ሁኔታ ቢያንስ የመጀመሪያ ምዕራፍ ጦርነት በድል ተወጥቷል ይሄ ሽብር ቡኑ ከያዛቸው አከባቢዎች ውድመት ቢያደርስም ከያዛቸው አከባቢዎች ጠራርገን አውጥተናል ነገም ቢሆን ባለበት ሆኖም ቢሆን ተመልሶ ተመሳሳይ ነገር እንዳይፈጸም የተለያዩ ወታደራዊ ስራዎች ይሰራሉ ያ እንደ ተጠበቀ ሆኖ አሁን እነዚህ አከባቢዎችን እንደገና ሌላ የተከታተልን እየሄድን ጦርነቱን እንዲቀጥል የምናደርግበት መንገድ እኛን ዋጋ ያስከፍለናል እነሱማ ተስፋ ቢስ ናቸው ኮረዲ ወስነዋል ይሄ ሽብር ቡድን እንኳን አጥፍቶ መጥፋት ነው ተስፋ ቢስ የሆነ አላማ ይዞ የሰይጣናዊ አላማ ይዞ የትግራይ ህዝብንም እንዲማቅቅ ያደረገ ለዘመናት በድህነት እንዲኖር ያደረገ በትግራይ ህዝብ ስም የሚነግድ ይሄንን ቡድን እየተከተልን የምንጠፋፋበት መንገድ መከተል ሳይሆን ወደ አላማችን በመንፈልገው መንገድ በእኛ ቀድ የሚመረበት ሁኔታ መፍጠር አለብን የተፈናቀሉ ወገኖቻችን መመለስ አለብን አከባቢዎቹ መልሶ እንዲያገግሙ የወደመውን ንብረት መመለስ አለብን ተባብረን እሱ በራሱ ከፍተኛ ወጪ የሚጠይቅ ነው ከሁሉ በላይ ደግሞ ዘላቂ ልማታችንን ዘላቂ ሰላማችንን ፖለቲካችንን በሰለጠነ መንገድ የሚካሄድበት ሁኔታ መፍጠር አለብን ነው ስለዚህ በዚህ ሁኔታ ላይ መንግስታችን የወሰነው ውሳኔ ሁሉንም ህዝብ የሚጠቅም በተለይ ለትውልድ የሚጠቅም ለወደፊት ትውልድም የሚጠቅም በጣም በሳል ውሳኔ ነው የህዋት የሽብር ቡድን የአማራና የአፋር ክልል ከተሞችን ወሮ በቆየባቸው ጊዜያት በንጹሃን ላይ ካደረሰው ጭፍጨፋ ባለፈ ከፍተኛ ውድመት ማድርሷል። ማህበረሰቡንም ለስነ ልቦና ጉዳት ዳርጓል። የትግራይ ወራሪ በአማራ ህዝብ ላይ አፋር ህዝብ ላይ ያደረሰው ጥፋት ግድያው፣ ዝርፊያው፣ መፈናቀሉ ራሱ መሰረተ ልማት ማውደሙ የልማት ድርጅቱን እስከ ማፍረስ ነው። ይሄ ሲፈጸም ትልቁ ነገር በዚሁ ሲተዳደር የነበረው ህዝብ ተፈናቅሏል ማለት ነው። ወደ ስራ አጥነት ተቀይሯል ማለት ነው። ይሄ ደግሞ ያው በግልጽ የተፈናቀለው ብቻ ሳይሆን አጠቃላይ በዚህ ሁሉ ተቋማት፣ በግል ተቋማት፣ በመንግስት ተቋማት ሲተዳደሩ የነበረው ህዝብ ተፈናቀለበት ሁኔታ ነው ያለው። ትልቅ ጥፋት ነው። ትልቅ አደጋ ነው። ህዝቡ ላይ እንደ ሀገርም ራሱ ትልቅ ጥፋት የተፈጸመበት ሁኔታ ነው ያለው። አማራ ክልል ላይ በተለይ በዋግ፣ በሰሜን ወሎ፣ በደቡብ ወሎ፣ በኦሮሞ ብሔረሰብ አስተዳደር እና በተወሰኑ የሰሜን ሸዋ ወረዳዎች እንዲሁም በሰሜን ጎንደር ደባርቅና ማነው አድርቃይና ጠለምት ወረዳዎች አካባቢ ላይ ዘረፋ በዳባትም በተወሰኑ ቀበሌዎች ላይ ዘረፋ ደባርቅ አካባቢ ላይ ዘረፋ እና ግድያ ጭፍጨፋ ፈጽሟል። ህዝቡን ዝቅ ለማድረግ የሚያስችሉ የተለያዩ ኢሰብአዊ ድርጊቶችን ኢሞራል የሆኑ ስራዎችን ፈጽሟል። በተወሰነ ደረጃ በዚህ ደረጃ ያደረሰው ጉዳት አለ በህዝቡ ላይ እና ትልልቅ የአማራ ክልል ተቋማትን ዘርፏል። የአማራ ክልል ወደፊት የአማራ ክልል ጣፋንታም ይወስሉ የመረመር ተቋማትን ዲስፋንክሽናል አድርጓል። በተለይ ደግሞ የአርሶ አደሩን ህይወት ሊቀይሩ የሚችሉ የደሴ ቲሹ ካልቸርን እንዳይሆን አድርጎ የአማራ ክልልን የወደፊት የእድገት ጣፋንታን ሊያቀጭጩ ይችላሉ ያላቸውን ሁሉ ባገኛቸው አጋጣሚዎች የሚችለውን አድርጓል። በሰመራ በተካሄደው የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክም እነዚህን ዜጎች ማቋቋምና መደገፍ በቀጣይ ሁሉም በትኩረት የሚሰራው ስራ እንደሆነ አቅጣጫ ተቀምጧል። የመጀመሪያው ግንባር ቀደም ስራችን የተፈናቀሉ ወገኖቻችን መልሰን ማቋቋም፣ የወደሙ ሀብትና ንብረቶቻችን መልሰን መተካት የሚገባን ነገር ነው።
ይሄ ገና ሙሉ በሙሉ ተጀምሯል ማለት አይቻል። የመልሶ ማቋቋምና ግንባታ ስራው ሁለት መልክ እንዲኖረው አርገን እየሰራን ነው። አንደኛው መልክ በጊዜያዊነትም ቢሆን የመንግስት አገልግሎት መጀመር አለበት። የተፈናቀለው ህብረተሰባችን በድንኳንም ቢሆን ወደ ቀየው ተመልሶ እንዲኖር ምቹ ሁኔታ መፍጠር አለበት። አሁን እያደረግነው ያለው ይሄ የመጀመሪያው ፌዝ ነው ማለት ነው። ሁለተኛው ፌዝ ግን ኒው ወገኖቻችን በዘላቂነት የሚቋቋሙበትን የወደሙ ሀብት ንብረቶቻችን የሚጠገነው ተጠግኖ የፈረሰው እንደገና ተገንብቶ ማየት እንፈልጋለን። ይሄ ደግሞ በተወሰነ ደረጃ ጊዜም ይወስዳል፣ በጣም ከፍተኛ ገንዘብም ይጠይቃል። ከዚህ አንፃር አማራ ክልል ብቻውን በዘላቂነት ሊፈታው አይችልም ብለን እናስባለን። የወገኖቻችን መልሶ ማቋቋም፣ የወደሙ ንብረቶችን መልሶ መተካት የሁላችንም የመላ ኢትዮጵያውያን የቤት ስራ ነው ብለን እናስባለን። ከዚህ አንፃር መላ ኢትዮጵያውያን ወገኖቻችን መልሰው ለማቋቋም የወደመው ንብረትን መልሶ ለመተካት እና በተወረሩ አካባቢዎች መደበኛ ህይወት እንዲቀጥል በማድረግ በኩል የራሳቸውን የማይተካ ሚና ለመጫወት ሞራልም ድጋፍም እየሰጡ ይገኛሉ ማለት ነው። ስለዚህ በእኛ በኩል ይሄን ኃይላችን እና አቅማችን አቀናጅተን ህዝባችን ወደ ነበረበት ህይወት መመለስ ምንችልበት እድል አለ ብለን እናምናለን። በየፌደራል ተቋማቱም ሌሎችም ወደር የሌለው ሌትና ቀን በመስራት አገልግሎት በመስጠት በማስጀመር ላይ ይገኛሉ። በዚህ ኮርተናል። ህዝባችን ተሎ የቴሌኮም አገልግሎት፣ በአብዛኛው የመብራት አገልግሎት፣ ሌሎች መንግስታዊ አገልግሎት በአጭር ጊዜ ማግኘት ችለዋል። ትምህርት ቤቶች መከፈት ጀምረዋል። መደበኛ ህይወት ጅምር ስራዎች እየታዩ ናቸው። ከተማዎችን የማጽዳት እንቅስቃሴ እየተደረገ ነው። ስለዚህ ግን የጠፋው ሀብትና ንብረት በጣም ከባድ ስለሆነ ከባድ ስራ ይጠይቃል ብዬ አስባለሁ። የወደሙ አካባቢዎች በፍጥነት ተመልሰው ሊገነቡ ይገባል። ይህን ደግሞ ማንም ሊያደርግልን አይችልም። እኛ ሁላችን ነን፣ እኛ ኢትዮጵያውያን። ያ የወደመው አካባቢ የኢትዮጵያ ነው፣ የአንድ ክልል አይደለም፣ የሆነ የሁለት ክልል ጉዳይ አይደለም፣ ወይም የተወሰኑ ዞኖች ጉዳይ አይደለም። ኢትዮጵያን ለማፍረስ የመጣ ጦርነት ነው። ኢትዮጵያ ላይ የተከፈተ ጦርነት ነው። ኢትዮጵያውያን ሊገነቡት ይገባል። ተጀምሯል። የመብራት፣ የቴሌ፣ የጤና ተቋማት፣ የትምህርት ቤቶች የተጀመሩ አሉ። ይሄ ጦርነት ላይ ያሳየነውን ሁለንተናዊ ርብርብ መልሶ መጠገንም ላይ ሁሉም ኢትዮጵያዊ በጋራ መቆም ያስፈልጋል። ለእኛ ለኢትዮጵያውያን ትላንትና ጦርነት ላይ በተሳተፍነው ልክና እየተሳተፍንም ባለነው ልክ እዚህ ላይም ከተሳተፍን 50 ሎሚ ለ50 ሰው ጌጡ እንደሚባለው ነው። ቀላል ናት። በዚህም በኩል አቅማችንን ማሳየት አለብን። ትብብራችንን የወገኖቻችን ህመም የተጎዱ ፊት ለፊት የተጋፈጡ የእኛ የሁላችንም ህመም መሆኑን ጉዳት መሆኑን የምናሳይበትም ነው። የእነሱንም የተጎዳውን ስነ ልቦና የምናክምበትም መንገድ ነው። ስለዚህ በጋራ መቆምና በፍጥነት መስራት አለብን። የውይይታችንም አንዱ አጀንዳ ይሄ ነው የሚሆነው ማለት ነው። ይሄንን ጦርነት ኢኮኖሚው ስለተሸከመ ነው ያካሄድ ነው። ኢኮኖሚው ካልተሸከመ በጣም አስቸጋሪ ነው። ኢኮኖሚ ዋና ጉዳይ ነው፣ ዋና ስራችን ነው። ስለዚህ በቀጣይ በአጠቃላይ የኢኮኖሚክ እንቅስቃሴው ላይ አንደኛ የወደሙ አካባቢዎችን ተባብረን በአንድ ግንባር መልሶ የመገንባትና ወደ ስራ የማስገባት ስራ ተጠናክሮ እንዲቀጥል ኦልሬዲ ተጀምሯል። በስፋት እየተኬደበት ነው ያለው። እሱን መልሶ የማደራጀትና መልሶ ወደ መስመር የማስገባት ሰው ወደ ቀድሞ ህይወቱ እንዲመለስ የማድረግ ይሄ ሁሉም ኢትዮጵያ ተባብሮ ይሄን እንዲሰራ አቅጣጫ ተቀምጧል። እስካሁን የተሰሩትም ስራዎች ተገምግመዋል። ይሄ ይቀጥላል። ሁለተኛ በሁሉም አካባቢዎች የኢኮኖሚክ እንቅስቃሴ መጠናከር አለበት። የኑሮ ውድነት እንዳይከሰት ደላላን በማስወገድ አርሶ አደሩ በርትቶ እንዲሰራ የማድረግ ምርት እየተሰበሰበ እያለቀ ነው ያለው። የመስኖ ስራዎች እየተሰሩ ነው ያሉት። የመስኖ ስራዎች እንዲሰሩ፣ ማዕድን ላይ እየተሰሩ ያሉ ስራዎች እንዲሰሩ፣ ኤክስፖርት ላይ የተጀመሩ ስራዎች ተጠናክሮ እንዲቀጥሉ የማድረግ እና ምንም አይነት የኢኮኖሚ ክፍተት እንዳይፈጠር የማድረግ በሁለተኝነት ተቀምጦ የነበሩ ስራዎችም ታይተው ቀጣይ ተጠናክሮ እንዲቀጥል አቅጣጫ የተቀመጠበት ሁኔታ ነው ያለው። ህዝባችን ከፍተኛ የስነ ልቦና ጉድለት ደርሶበታል። ይሄ ጉዳት ቀላል ጉዳት አይደለም። ተገለዋል፣
ቤተሰብ ተለያይተዋል ተደፍረዋል ስለዚህ ቤተሰብ ይሄን አይነት አሰቃቂ ነውር ሲፈጸም ያዩ የተመለከቱ ህፃናት አሉ ቤተሰቦች አሉ ባንድ በኩል ይሄን የመጠገን የስነ ልቦና ድጋፍ የሞራል ድጋፍ በተወሰነ ደረጃ ማድረግ የሚገባን ነገር አለ ይሄንም እናረጋለን በያስባለሁ ከልዩ ልዩ ተቋሞች ጋር አድርገን እናያለን በያስባለሁ ስለዚህ ይሄን አጠናክረን የምንሄድበት እና የስነ ልቦና የማህበራዊ አገልግሎት የምንሰጥበት ጊዜ ይሆናል በያስባለሁ ሀገራዊ ልማትን በሁሉም ረገድ ማስቀጠልና የኮሙኒኬሽን ደቱም የህዝቦችን አንድነት የተበቀ እንዲሆንም በመድረኩ ተነስተዋል ይሄ የተገኘው ህብረ ብሔራዊ አንድነት ለዘላቂ ልማታችን ለሁለንተናዊ ብልጽግናችን መሆን አለበት በመንልበት ሰዓት መምራት ይገባናል ይሄ አቅም ሳይበተን ኢትዮጵያ አቅም እንዳላት አይተንበታል መበተን የለበትም ይሄ አቅም ሳይዳከም በጥቃቅን አጀንዳዎች ተመልሰን ሳንያዝ ዋናውን አጀንዳችንን ይዘን አገራችንን አሁን በጦርነቱ ውስጥ የተዳከመውንም ኢኮኖሚ በማነቃቃት በሌላ በኩል ደግሞ ዘላቂ ግቦቻችንን በማሳካት በኩል ትልቅ አቅም ነው ይሄንን ትልቅ አቅም አታልቀን ለነጠቀምበትና ለንሰራበት ለንደረባረበት ይገባል ግዜ የለንም የባከኑ ማንላቸው ግድ ሆኖብን ለጦርነት መድበን እዛ ላይ ስንሰራበት የቆየነው ግዜ አለ ግን በዛ ወቅት እንኳን ሊሰሩ የሚገባ ያልተሰሩ ስራዎች አሁን ተካክሰው መሰራት መቻል አለባቸው አሁን ያለን ኢትዮጵያውያን ኃላፊነታችን ስለዛሬ ብቻ አይደለም ስለነገም ነው ስለቀጣዩ ትውልድ ነው ምንድነው ምን አይነት ነገር ነው ተሰንለት ምን ነው ምን አይነት አሳይመንት ጨርሰን ነው ምን ሄደው ለመቀጣዩ ትውልድ ወይ ደግሞ ምን አይነት ተጨማሪ አሳይመንቶች ፈጥረንበት ነው ምን ሄደው ይሄ በጣም በጥንቃቄ ሊታይ የሚገባ ጉዳይ ነው ለዛ ደግሞ አንዱ ጉዳይ የተግባቦት ጉዳይ ነው የኮሙኒኬሽን ጉዳይ ነው ፍላጎቶቻችንን ምን ገልጽበት ምን አሳካበት መንገድ ነው ይሄ በአግባቡ መታየት እንዳለበት በጣም ስር ተሰምሮ አቅጣጫ ተቀምጧል ሄዶ ሄዶ ኢትዮጵያ ሸናፊ የምትሆነው ኢትዮጵያ ውስጥ የብልጽግና ጉዞ ከቀጠለ የኢትዮጵያ አንድነት እና ሉዓላዊነት ከቀጠለ ህብረ ብሔራዊ አንድነቱ ከተጠበቀ ይሄንን የሚያስደርግ ማንኛውንም ነገር ማድረግ የእያንዳንዱ ኢትዮጵያዊ ኃላፊነት ነው ይሄንን የሚገዳደር ነገር ሲመጣ ደግሞ የመክታት የመስበር የእያንዳንዱ ኢትዮጵያዊ ኃላፊነት ነው ስለዚህ በዛ መልኩ ተግባቦቱ ይሄን ማከል ባደረገ መልኩ እንዴት ማድረግ ያስፈልጋል ከስሜት መውጣት ያስፈልጋል እያንዳንዱን ጉዳይ በስሜት ሳይሆን በስሌት ማድረግ እያንዳንዱን ጉዳይ በጥበብ ማድረግ እያንዳንዱ ነገር ደግሞ በጣም ዝቅ ባለና በትህትና ማድረግ ያስፈልጋል ኢትዮጵያን አቅሞች ደግሞ ማጠናከር አቅም እንዲጎለብት በሁሉም መስክ በኢኮኖሚ በወታደራዊ በሁሉም መስክ አቅም እንዲጎለብት ማድረግ ያስፈልጋል ይሄን ስናደርግ ኢትዮጵያ ከፍ ወዳለችበት ሁኔታ የኢትዮጵያን ብልጽግና በሚያስፈልገው ደረጃ ማሳካት ይቻላል የህዋት የሽብር ቡድን የትግራይን ህዝብ እንደማያጃ በማድረግ በአማራና በአፋር ክልሎች ውድመትን አስከትሏል ለጥቂት ግለሰቦች ጥቅም ሲባልም በርካታ የትግራይ ወጣቶችን በጦርነት ማግዶ አስጨርሷቸዋል አሁን ወደ መቃብሩ አፋፍ ላይ እየደረሰ ያለውን ይህን የሽብር ቡድንም የትግራይ ህዝብ በቃ ሊለው እንደሚገባም ርዕሰ መስተዳድሮች መልእክታቸውን አስተላልፈዋል ይሄ ድርጅት አማራ ክልልን በመውረር የአማራ ክልልን ህዝብ በመግደል አማራ ክልል የሚገኘውን መሰረተ ልማት በማውደም አማራ ክልል ያለውን ኗሪዎች ሀብትና ንብረት በማውደም ትግራይ የሚያተርፈው ነገር የለም ካፋር ክልልን በተመሳሳይ ስለዚህ ፍትህ በጁንታው እጅ የለች እውነት በጁንታው እጅ የለች ስለዚህ ኢትዮጵያን ሲዋጉ ምክንያት አላቸው እውነት አላቸው ፍትህ አላቸው ስለዚህ ይሄን በጥልቀት መመርመር አለበት የትግራይ ህዝብ እስካሁን ላደረገው ወረራ ውድመት አጠቃላይ ቢያንስ ወያኔውን የተባበረ የትግራይ ማህበረሰብ ሁሉ ቢያንስ የሞራል ተጠያቂነት አለ ነገር ግን አሁን ከአመት በላይ ተዋግቶ የትግራይን ህዝብ ለከፍተኛ አደጋ አድርሶ በጎረቤት አካባቢ አብሮት የሚኖሩትን ማህበረሰብ ገሎ ዘርፎ አፈናቅሎ እና ኢሰባዊ ወንጀል ፈጽሞ ካየው በኋላ የትግራይ ህዝብ ምንድነው ያተረፈ
በዚህ ሁኔታ ነገም ቢሆን የትግራይ ህዝብ ሊያተርፍ የሚችልው ነገር የለም ብያምናለሁ። በመሆኑም ጥያቄ ማንሳት አለበት። ጥያቄው ይሄ ወንጀለኛ ቡድን የኢትዮጵያን ብቻ ሳይሆን የራሱን ህዝብ ምረት የሌለው ባሰቃቂ ህይወት እንዲኖሩ የሚያደርግ ወንጀለኛ ቡድን ነው። ከሱ መነጠል አለበት። እሱን መቃወም አለበት። ለሱ ልጆቹን ሌላውን ህዝብ እንዲያጠቁ እንዲዘርፉ መላክ የለበት መስጠት የለበት። ስለዚህ ጥያቄ ያለን ብለው መነሳት አለባቸው። ይሄን ወንጀለኛ ቡድን ማግለል አለባቸው። ከቻሉ ደግሞ ተቃውሞ ወንጀለኞችን አሳልፈው ለመንግስት መስጠት አለባቸው። ይሄን መሰል እንቅስቃሴ ካደረጉ ትግራይ ከሌሎች ማህበረሰቡ ከኢትዮጵያውያን ጋር አብሮ የመኖር ሴታቸው አብሮ የመኖር ፍላጎታቸው እንደገና ማደስ ይችላሉ በያስብ። እኔም ተስፋ አረጋለሁ የነበረውን ሂደት በመገምገም በጥልቀት በመፈተሽ የትግራይ ህዝብ ከጁንታው ከዚህ ወንጀለኛ ቡድን ይነጠላል ብዬ አስባለሁ። በተረፈ ግን እውነትና ፍትህ በኢትዮጵያውያን ስለሆነ እውነትና ፍትህ ያዘ ደግሞ ሁልጊዜ አሸናፊ ስለሚሆን አሁን የተጀመረው ድል በዘላቂነት እያደገና እየሰፋ ሄዶ ይሄ ወራሪና ዘራፊ ቡድን እስከመጨረሻው መቅበር የሚያስችል አቅምም ፍላጎትም ኢትዮጵያን ያላቸው መሆኑ ለወዳጅም ለጠላትም መግለጽ ፈልጋለሁ። የትግራይ ህዝብ የመጣበት መንገድ ይሁን በደንብ ያጤ ነው። ምንድነው ባለፈው 60 አመት ምንድነው ያገኘው ምንድነው ያጣው? ያጤ ነው። ይሄ ቡድን ይሄ መሰሪ ቡድን ምንድነው ያደረገበት? ልጆቹ ላይ ምንድነው ያደረገው? ከሌሎች ወንድም ህዝቦቹ ጋር አብሮ እንዳይኖር ምንድነው ያደረገው? ይሄንን በአግባቡ ያጤ ነው። የህዋት ባደረገው 17 አመት ከደርግ ጋር በነበረው ትግል ላይ ህዋትን እዚህ ደረጃ ያደረሰው የትግራይ ህዝብ መስዋዕትነት ነው። አመራሮቹማ አሉ፣ ተንኮሉን የሚሰሩ ሰዎችማ አልሞቱም። በነሱ መስዋዕትነት አይደለም፣ በህዝቡ መስዋዕትነት ነው። ከዛ መስዋዕትነት ህዝቡ ምንድን ነው ያገኘው? ምንድን ነው ያጣው? አሁንም በተሳሳተ መንገድ ቀስቅሶ ሲያበቃ ወጣቱን በፈጸመው ተግባር ምንድን ነው ያገኘው የትግራይ ህዝብ? ይኸው ይገምግመው እና አቋም ይውሰድ። መጠየቅ መቻል አለበት የትግራይ ህዝብ። ራሱንም መጠየቅ አለበት፣ ህዋትንም መጠየቅ መቻል አለበት። ሁለተኛ የትግራይ ህዝብ ምንድን ነው የሚያዋጣው? ወደፊት ምንድን ነው የሚጠቅመው? ይሄ ህዝብ በኢትዮጵያዊነቱ ላይ ምንም ጥርጥር የለም። ማንም ይሄን ኩዌስችን ማድረግ አይችልም። ይሄንን በታሪክ የኖረበትን በታሪክ መስዋዕትነት የከፈለበትን አገር ውስጥ ምንድን ነው ፍላጎቱ? ፍላጎቶቹን እንዴት ነው የሚያስፈጽመው የሚለውን በአግባቡ ህዝብ ቁጭ ብሎ ማየት መቻል አለበት። የቱ ጋ ነው ክፍተቱ? የቱ ጋ ነው ስህተቱ? የማን ነው ኃላፊነቱ የሚለውን የትግራይ ህዝብ ቁጭ ብሎ ማየት አለበት። የትግራይ ህዝብ ፍላጎቱ ይሄ ቡድን እሱን እንደፈለገ እያደረገ እንዲኖር እንደማይሆን ምንም ጥርጥር የለውም። የትግራይ ህዝብን ጠላቶች መጡብህ፣ ከሰሜን ከደቡብ ከምስራቅ በጠላት ተከብሃል፣ ጠላት ይዞሃል በሚል ነው የትግራይ ህዝብን ስሩ እያሰለፈ ያለው ይሄ ቡድን። የትግራይ ህዝብን ለነግረው የምፈልገው ምንም አይነት ጠላት የለውም። የኢትዮጵያ ወንድም ህዝቦች የትግራይ ህዝብ ጠላት አይደሉም፣ አልነበሩምም፣ አሁንም አይደሉም፣ ወደፊትም አይሆኑ። ጠላት አለብህ እያለ እያስፈራራ በፍርሃት ቆፈን ውስጥ ገዝቶት ሊኖር ነው የሚፈልገው ይሄ አጥፊ ቡድን፣ ይሄ መሰሪ ቡድን፣ ይሄ መዥገር የሆነ ኃይል። ይሄንን መረዳት አለበት ትግራይ ህዝብ ማወቅ አለበት። ይሄን እሱን ካወቀ በኋላ የፈለገውን ነገር መወሰን ይችላል። የትግራይ ህዝብ መወሰን ይችላል። መዝኖ እንደሚወስን ደግሞ ምንም ጥርጥር የለኝም። የሚጠቅመውን የሚያቀዝብ ነው። መዝኖ በብዙ ፈተና በብዙ ስቃይ ውስጥ ያለፈ ብዙ መስዋዕትነት የከፈለ ህዝብ ነው። ጦርነት ምን ማለት እንደሆነ የሚያቀዝብ ነው። ይሄ አጥፊ ቡድን እንዴት እንደተጫወተበት መገንዘብ የሚያቅተው አይደለም። አንድ ነገር ነው እያደረገ ያለው፣ የሚወር ንብረትን የሚወስድ የሚያጠፋ ከኃይል መጣ እያለ ነው። በፍርሃት ውስጥ አድርጎ ራሱ ስራ አሰልፎ ለመግዛት እየሞከረ ያለው። አሁን ጠላት የለውም የኢትዮጵያ መንግስት፣ የኢትዮጵያ ህዝብ ምንም ፍላጎት የለውም። ከትግራይ የተለየ ፍላጎት የለውም። መጀመሪያም ሰሜን እዝን መጥቶ ነው ወደዚህ ሁኔታ የተገባው። አሁንም ወረራ ሲፈጽም ነው ወደዚህ ሁኔታ የተገባው። አሁንም ይኸው ቆም ተብሎ መንግስት
ጥሞና ጊዜ እየሰጠን ያለው መንግስት ህዝቡ ራሱን እንዲያይ ያደረገን ያለው ህዝቡ ራሱን ይፈትሽ አቋም ይወስድ ፈትሾ አናላይዝ አድርጎ አቋም ሲወስድ ትክክለኛ ድምዳሜ ላይ እንደሚደርስ ምንም ጥርጥር የለውም። ስለዚህ የሚዲያ በተለያየ መስኮች የሚደረጉት የሚዲያ ዘመቻዎች የአክቲቪስቱ አጠቃላይ ቅጀት እና የጥፋት መንገድ ነው ነገሮችን ያወሳሰቡ ካንዱ ጦርነት ወደ አንዱ ጦርነት ለኢትዮጵያ እየደገሱ ያስቀጠሉ ያሉት። ከዚህ ውስጥ ወጥቶ ህዝቡ እስካየ ድረስ ትክክለኛ ውሳኔና ድምዳሜ ላይ እንደሚደርስ ምንም ጥርጥር የለውም። ይሄን ካደረገ የሚያስፈልገው ደረጃ ላይ የመድረስ እንደ በታሪክም እንደነበረው አሁንም ኢትዮጵያን በማስቀጠሉ ውስጥ የኢትዮጵያን ብልጽግና በማረጋገጥ ውስጥ የትግራይ ህዝብም ኃላፊነቱን እንደሚወጣና አስደናቂ ነገር እንደሚያደርግ ምንም ጥርጥር የለኝም። አሁንም ያለው ሁኔታ ይቀየራል። እግዚአብሔርም ያለው ሁኔታ ሞር ለትግራይ ህዝብም ይቀየርላታል።